እኔ አንድ የፈራሁት ድጋ እነሳለሁ ብዬ የፈራሁት ነበረ። በቃ በእናትህ ተገኘ መልስ። መቶ 32 ላይ ስልኩ እንትን ነው ፒሲው አንድ ቀንም ቢሆን አጥፍቶብን ነበር። እኔንም የተሚውን ኮፒ ያደረግ ነው ሁሉ አሁን ያን ስሩ እንባለበናል ብዬ እየጠበቅኩ ነበር። 132 ይሆን ስም እንደ ምናምን አካባቢ ነው ማነው 32 ሁለት ነው የኔ አሁን ስራ የተባሉት ብቻ ትናንትና ሁለት ብለር ዳለ 40 ስንትና 50 ምናምን ብሎ እኔ ሳላየሁትም ተሜ ነው ሲዲ ቸክ አድርጌ ብየው ያሸ ነው ሀሽ ደብተር ነው ያለ ሁለቱም እንዳልከ